አሁን ያለንበትን አጭሯን ወራሃ ጳጉሜን ጨምሮ ዘመናትን በአመታት ወክል ያሳፈረ 2014ን ለነቀበል ከአንድ ጅጣት ያነሱ ቀናት ቀርተውናል የምንጊዜም ሰላምና ጤናውን ዛሬም በእያላችሁበት እንዲያበዛላችሁ ልባዊ ምኞታችን ነው ተመልካቾቻችን እንደምናደራችሁልን የአፍሪካም የኛ መዲና የሆነችው አዲስ አበባችን የአገልግሎት ቀን ብላ በሰየመችው እኛ ፋና ብሮድካስቲንግ ኮርፖሬት ደግሞ የትራንስፖርት ለት ብለን ስምና አየር ሰዓት ጨምር በመጥምላት 2013 የመጨረሻው ማክሰኞ ዋግሜ 2 ላይ እንገኛለን ወደፊት አሻግረን ብዙ ያዲሱን አመት ሰኞ ማክሰኞዎች ይያልን ተስፋ በተሞላው ምናብ እንድንመለከት የሚያስችሉንን ጉዳዮች ያንሳሳን እስከ 2030 ድረስ ቆይተን እናደርግባቸውን ጉዳዮች አሰናርቷል ፋና ቴሌቪዥን በዚሁ በማለዳው እንዲሁም በመሽቱ ፋና 90ችን ብሎም ደግሞ በቀን ፋና ዜናችን የተለያየ ወቅታዊነት ያላቸውን ሀገራዊ ዓለም አቀፋዊ መረጃዎችም ታገኛላችሁ የስፖርት ርዕሰ ጉዳዮችን ጨምሮ ማለት ነው ተመልካቾቻችን ላሁኑ ግን የተለያየ ባልደረቦቻችን ባጠናቀሯቸው መስናዶዎች እየተሳፈርን የከተማችንንና የሀገራችንን የመጓጓዣ ኢንዱስትሪ ላይ ያሉ ወቅታዊ ሁኔታዎችን እንመለከታለን እንከታተላለን ወደ ውጭ ዓለም ሻገርንልና በተለያዩ መረጃዎቻችን አማካይነት ቆም ብለን ጊዜ ወስደን ይኸው የትራንስፖርት ዘርፍ ያሉትን የዝማኔ ደረጃዎችና እድሎች የምንመለከትበትም ሰዓት ይዘናል የለቱን የጉዞ አጣጫ የመራው አብሪያችሁ ከተለያዩ የስቱዲዮ ባልደረቦች ጋር ቆይታ የማደርገው ሶዶ ለማኔ ተመልካቾቻችን ከወዲሁ ከኛ ጋር ቆይታ ለማድረግ መጫና ፈቃዳችሁ ስለሆነ ከልብና ሰግናለን ወደ ቀዳሚው የፋና 90ችን ርዕሰ ጉዳይ ወስዳችኋለሁ የፐብሊክ ሰርቪስ ሰራተኞች አገልግሎት ድርጅት የሰዎችን ንክኪ የሚያስቀር ኢካርድ የተሰኘ አገልግሎት በመከራ ደረጃ በ50 መኪኖች ወይም ተሽከርካሪዎች ላይ መስጠት ጀምሯል ከ1000 በላይ ሰራተኞች ያለው ድርጅቱ በአገልግሎት ተደራሽነትና ጥራት ላይ በመስራት የውስጥ አቅምን ጭምር በተከታታይ ስልጠና በማሳደግ የተገልጋይ ንርጋታ ለማረጋገጥ በየጊዜው የዳሰሳ ጥናት ከማድረግ ጎን ለጎን አዳዲስ ቴክኖሎጂዎችን ከያዝነው አመት አንስቶ ተግባራዊ ያደርጋልም ተብሏል ዘመናዊ የመንጃ ፈቃድ ማሰልጠኛ ማዕከልን በማቋቋም በ2014 ዓመተ ምህረት ተማሪዎችን ለመቀበል ዝግጅት መጠናቀቁን ነው የሰማነው በዚህ ጉዳይ ላይ ተጨማሪ ያዘልን ባልደረባችን ጎህ በየነ ነው ከሶስት እስከ 5 ሚሊዮን የሚጠጋ ነዋሪ ያዘችው መዲናችን አዲስ አበባ በትራንስፖርት ዘርፍ እጅግ ስኬታማ ጊዜያትን አሳልፋለች ማለት አይቻለም በተለይ ሰራተኛ መግቢያና መውጫ ሰዓት የበዛ መጨናነቆች የበዛ ሰልፎች መመልከት የተለመደ ነው ታዲያ በዚህ ጊዜ መፍትሄ ተብሎ የመጣው ከዛሬ 7 አመት በፊት ፐብሊክ ሰርቪስ ሰራተኞች ትራንስፖርት አገልግሎት ድርጅት ይሄንን የሰራተኛውን እንግልት ይቀንሳል በሚል ወደ ስራ ሊገባ ይችላል በ55 መኪኖች ወደ ስራ ይገባው ድርጅቱ አሁን ላይ ቁጥሩ 400 በላይ የሆነ ተሽከርካሪን በማዘጋጀት በመላው አዲስ አበባ በሚባል ደረጃ ከአዲስ አበባም አልፎ በአጎራባች የአዲስ አበባ ከተሞችም ተደራሽ በመሆን ላይ ይገኛል ይህም በተለይ በሰራተኛ መግቢያና መውጫ አካባቢ የነበረውን ሰፊ የሆነ የትራንስፖርት ችግር በማቃለል በኩል የራሱን ትልቅ ድርሻ ተወጥቷል እንደሚታወቀው ዛሬ እኛ ያጓጓዝ ነው ያለው የፌደራልና የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስ ሰራተኛ ካሁን በፊት የድርጅት የተቋም ከመቋቋሙ በፊት በከተማው ውስጥ በሚገኝ የአንበሳ አውቶቡስ ወይም ደግሞ የታክሲና ሃይገር ተጠቃሚ የነበረ ሰራተኛ ነው ስለዚህ ይሄ ድርጅት በመቋቋሙና በቀን እስከ 437 አውቶቡሶች አስተማርተን አገልግሎት በመስጠታችን ምክንያት በእነዚህ ቀደም ብለው በነበሩት የከተማ ህዝብ ትራንስፖርት መጠቀሚያ የተለያዩ ሞዳሊቲዎች ላይ ሲጠቀም የነበረ ሰራተኛ በእኛ አውቶቡሶች ሲጠቀም እዚያ ላይ የነበረው ጫና መቀነስ ይችላል ማለት ነው። በአዲስ አበባ ከተማ ብቻ አይደለም በአዲስ አበባ ዙሪያ የኦሮሚያ ከተሞች በአራቱም በሮች በአሁኑ ወቅትም ከ100 ሺህ በላይ ለሚደርሱ የመንግስት ሰራተኞች የትራንስፖርት አገልግሎት እየሰጠ የሚገኘው ድርጅቱ ለተለያዩ ግብኝቶችና ስብሰባዎች መኪኖችን በማዘጋጀት ለተቋማት አማራጭ መፍትሄ ሆኖ የመጣ ሲሆን የትራንስፖርት ችግርን በስፋት በሚስተዋልባቸው አካባቢዎች በጥናት በመለየትም አገልግሎት ለህብረተሰቡ እየሰጠ ይገኛል ተብሏል። በከተማ ህዝብ ትራንስፖርት አገልግሎት በየቀኑ ተሰማርተን አገልግሎት እንሰጣለን በ230 አውቶቡሶች። ይህም በዋና ዋና የትራንስፖርት ችግር ያለባቸው ቦታዎች ከአዲስ አበባ ትራንስፖርት ባለስልጣን ጋር በመተደባበር ከነሱ ጥናት በመውሰድና የራሳችንም ሰርቬይ በመስራት እነዚህ 230 አውቶቡሶች ችግር ያለባቸው ቦታዎች ላይ አሰማርተን አገልግሎት በመስጠት በቀን ከ60 ሺህ ሰው በላይ እናጓጉዛለን።
ሌላው ድርጅቱ የሚሰጣቸው የትራንስፖርት አገልግሎት ለተጠቃሚ ህብረተሰቡ ምቹና የበዛ ቅሬታ የሚፈጥሩ እንዳይሆን ክፍተቶችን የሚለይበት በየስድስቱሩ የእርካታ ዳሰሳ ጥናቶች ይደረጋል። ወደሚፈልጉት ቦታ ላይ ወደ ስራቸው በአግባቡ በሰዓቱ ካደረስኩኝ ከስራቸው አምጥቼ ደግሞ መልሼ ወደ ቤታቸው ወደ ቤተሰቦቻቸው ሳደርስ እኔ ወር ጠብቄ የሚቀበለው ደሞዝ አይደለም። እርካታዬ በየቀኑ ነው። ሰው አንድ ጊዜ ሲያገኝ ሊረካ ይችላል። እኔ ግን በየቀኑ ከነሱ ጋር ባለኝ ግንኙነት ዘውትር እየረካው ነው። ሰላም ደርልኝ፣ ደህና ደር፣ መልካም ቀን ይሁንልህ፣ ሰላም ዋል ብለውኝ ሲሄዱ ይሄ ለእኔ ትልቅ የሞራል ድጋፍና እርካታም ስለሆነ ለነሱም ምን ያህል በዚህ ትራንስፖርት አሰጣጥ ላይ ምን ያህል እንደረኩ ነው የተረዳሁት። ለተገልጋዮች ያላቸው አክብሮት፣ የተሽከርካሪዎቻችን ንጽህና፣ ሰዓት ጠብቆ ማሽከርከር፣ የአሽከርካሪዎቻችን ፍጥነት፣ ለአካል ጉዳተኞች ሪዘርቭ የተደረገው ወንበር በአግባቡ ለአካል ጉዳተኞች መጠቀማቸው፣ እንደዚህ የሚባሉ የተለያዩ ጥያቄዎች አሉ። በመጠይቅ ላይ ደንበኞቻችን በነፃነት መጠይቁን እንዲሞሉ በአውቶቡስ ላይ ይታደላል። የሚመስላቸውን፣ የሚሰማቸውን፣ ያመኑበትን ይሰጣሉ፣ አስተያየት ይሰጣሉ። ያ አስተያየት ተተንትኖ ያለንበት ደረጃ እናያለን። ክፍተት ናቸው ብለው በሚሰጡንም ግብአት እንደ ግብአት ወስደን መርሃ ግብር አዘጋጅተን እነዚያ ክፍተቶቻችንን ለመሙላት ስራዎች እንሰራለን። ከአንድ ሺህ በላይ ሰራተኞችን የያዘው የፐብሊክ ሰርቪስ ሰራተኞች ትራንስፖርት አገልግሎት ድርጅት የውስጥ አቅምን ማሳደግ ላይ ትኩረት ሰጥቶ እየሰራ ሲሆን በተለይም የሰራተኞች የአቅም ግንባታ ስልጠናዎችን በተከታታይ ይሰጣል። መለስተኛ ስራ ላይ ካሉ ሰራተኞች ጀምሮ የቴክኒክ ባለሙያዎችን፣ ባስ ካፒቴኖችን፣ ትኬተሮችን ወይም የህዝብ ትራንስፖርት አገልግሎት በምንሰጥበት ያሉ ሰራተኞቻችን ጠቅላላ በጣም በሚገርም ሁኔታ ስልጠና ይሰጣል። ስልጠና ከመሰጠቱም በተጨማሪ በየአመቱ እያንዳንዱ ሰራተኛ አመታዊ ምርመራ ልክ እንደ መኪኖች እንደሚደረገው ሁሉ የጤናቸው ሁኔታ መጠበቅ አለበት። ጤናቸው ይጠበቅላቸዋል። በመንግስት ተቋም ሆስፒታሎች ላይ ግንኙነት ተደርጎ በየጊዜው ምርመራ ጭምር ነው እየተደረገላቸው ያለው። ሰራተኛን አቅም ለማሳደግ በዋናነት በተለይ አሁን እኛ አገልግሎት የምንሰጠው ትራንስፖርት ላይ ነው። በተለይ አሁን ባስ ካፒቴኖቻችን የማሽከርከር ብቃት ክፍተት ያለባቸው ከታየ ክፍተታቸውን እየለየን ስልጠና የምንሰጥበት ሁኔታዎች አሉ። በተለይ አሁን ተደጋጋሚ ግጭት የሚያደርስ ካለ፣ የፍሪሲዮን ሸራ አጠቃቀም ላይ ችግር ካለ መጀመሪያ ክፍተቱን እንለያለን። ከዛ በኋላ ደግሞ ስልጠና የምንሰጥበት ሁኔታ አለ። ስልጠናውን ከሰጠን በኋላ ደግሞ ምን ውጤት ተገኘ የሚባለው፣ አሁን ለምሳሌ አንድ ባስ ካፒቴን 2012 ላይ አሁን ለምሳሌ ባነሳ 2013 ላይ 2-3 ሲጋጭ የነበረ ኦር ደግሞ ፍሪሲዮን ሸራ ሲያቃጥል የነበረ ከዛ ስልጠና ከሰጠነው በኋላ ደግሞ በአመት ፕሮግራም አለ እውቅና የምንሰጥበት ለሰራተኞቻችን እና አደጋ ያላደረሰ ባስ ካፒቴኖች አሁን እንሸልማቸዋለን። ድርጅቱ ወቅቱ የሚጠይቀውን የኮቪድ-19 መከላከያ እርምጃዎችን ወደ ስራ በተሰማሩ መኪኖች ላይ በአስገዳጅ መልኩ ተግባራዊ ከማድረግ ጎን ለጎንም የግለሰብ ንክኪዎችን የሚያስቀረውን የኢካርድ ቴክኖሎጂን በማስጀመር የማስተዋወቅ ስራ እየሰራ ነው። በመጨረሻ የገቡ አዲስ 50 አውቶቡሶች አሉን። እነዚህ 50 አውቶቡሶች ላይ የኢካርድ አገልግሎት የመተግበር ስራ እየሰራን ያለ ነው። የሙከራ ስራ በከተማ ህዝብ ትራንስፖርት አገልግሎት ላይ ከሜክሲኮ ደብረ ወርቅ መገናኛ በእነዚህ አውቶቡሶች የኢካርድ አገልግሎት እየሰጠን እንገኛለን። ካርዱ ገንዘብ እንዲሞላ ተደርጎ ለተጠቃሚዎች በመስመሩ ላይ እየተሸጠ ተጠቃሚዎች ያለምንም ገንዘብ ንክኪ ካርዱን በመጠቀም ይሳፈራሉ በአውቶቡሶች። ይህንን ስራ እየሰራን ያለ ነው። ይህንን ስራ ለማስፋት ደግሞ ሌሎች ቀጣይ ስራዎች እየተሰሩ ነው ያሉት። በሁሉም አውቶቡሶች ይህን ስራ ለመስራት የአይቲኤስ እንደገና የማሻሻል ስራ ለመስራት እቅድ ይዞ መርሃ ግብር ተይዞ ስራዎች እየተሰሩ ነው ያሉት። ይህን ስራ የማስፋት ስራ እየሰራ ነው ያለ ነው። ከዚህ በተጨማሪም በትራንስፖርት ዘርፍ የአሽከርካሪዎች ብቃት ማነስና የማሰልጠኛ ተቋማት የትምህርት አሰጣጥ ክፍተትን ለመዝጋት ድርጅቱ የመንጃ ፍቃድ ስልጠና ማዕከልን በማቋቋም ተማሪዎችን ከዘንድሮ ዓመት ጀምሮ ለመቀበል እየሰራ ነው ተብሏል። በተዘማጅ ተግባራት ላይ እየሰራቸው ከሚገኙ ስራዎች አንዱ የአሽከርካሪዎች ማሰልጠኛ ተቋም ማቋቋም ነው። ይሄ የአሽከርካሪዎች ማሰልጠኛ ተቋም በአሁኑ ሰዓት ቅድመ ሁኔታዎችን ሁሉ አጠናቆ ህዝብ 3 መንጃ ፍቃድ የማሰልጠን ፍቃድ አግኝቶ ስራ ጀምሯል። ይሄ ማሰልጠኛ ተቋም ዘመናዊ የሆነ የማሰልጠኛ ተቋም እና ለሌሎችም ምሳሌ ሊሆን የሚችል
አራ ሞዴል ሊሆን የሚችል ተቋም ገንብተን ስራዎች ጀምረናል። ይሄ ማሰልጠኛ ተቋም ለኛ ሰራተኞች ብቻ ሳይሆን የኛ ባለሙያዎች ብቻ ሳይሆን የሚያሰለጥነው ለውጭም ደንበኞች ለውጭ ተጠቃሚዎች ስልጠና የመስጠት ፕሮግራም አዘጋጅተን እየሰራን ነው የሚገኘው። በሂደትም ከህዝብ 3 በታች ያሉ ደረጃዎች ጭምር ለማሰልጠን አስፈላጊ የሆኑ ቅድመ ሁኔታዎች በማሟላት ላይ እንገኛለን።